እናደርጋለን። ሁልጊዜ ነው የሚሆነው ወይስ የተለየ ነገር? የተወሰነ ቀን ታመመና ሽራለ አሁን ለዚህ አላህ ለምንን እንሰጣለን ታምሪ ምን አላህ መርሃባ ይልና ተሰብስበን ያ ረቢ ተነሱ መርሃባ ይልና ሀ? ስለዚህ እንደዚህ እዝ ድረስ ነው ዝናብ ቢቀር ጌታ እንለዋለን እንመጣለን። ዝናብ ቢቀር እንደዚህ ዝናብ ዝቅ ተሆነብን እንለምነዋለን አላህ መርሃባ ይልና ለግል ብቻ አይደለም ማለት ለሀገርም ሀገር ችግር ቢደርስባት ሀገር ነው እንጂ ዳር ድንበሩ አላማን ኢማን አለ። ለምሳሌ ዝናብ ቢቀር ዝናብም ያምነው ያገር ነው አማንም ያገር ነው አማን እንለምናለን ሲነጋም ሲመሽ ጤና እንለምናለን ውድ እንለምናለን መሐባ ፍቅር አብሮ መብላት አብሮ መጠጣት አብሮ መወያየት ትልቁ ነገር እሱ አይደል? አሁን እኮ የፍቅር መጥፋት ነው አገሩንም አካባቢውንም ለተባየ ሰጠን የሚረብሸን ይሄን እየለመን ነው አዙር እያለ ተወሰደባ ትላላችሁ ፍቅር እንለምናለን ተወሰደ በመልስ ጌታ ያው ሁላ መሐባ ማሐባ ነበር ምርት ነበር አገራችን ያቺን ሁላ ወይ ታደርስካ ታንጣ መልስ ይያለ ነው ለሁሉም ነው ዱአው የሚሰራው ለምን ነው ለያት ያለው አይ ከላ ያግደው አካባቢያው አይደለም ለሁሉም ዱአ ነው እኔም ለአማን ቤቴ ብድወላቸው እሷን ታመሙ ድንገት እኔም ታመም በቸግሬ ለችግሬ ብድወላቸው ዓለሙንም አመጀመሪያ አገሩን ተወቀቀ ወሳኝ ቤት ያለው ነው ማለት ነው። አዎ ግዲያሳ መጀመሪያ ሀገሩን አማን ያርገው አማን አርግልን ፍቅር ስጣ ብላችሁ እሺ እየጠናው ሁሉ ሀገር ይሁንልን ጠማማው ቀን ይሁን ጠማማው ቀን ይሁን የጎበጠው ቀን ይሁን የደረቀው እርጥብ ይሁን በላው ተብሪድ ይሁን ያፈጨፈጨ በላ ደሞ በየመጣ በላ ምንድነው በአገር ላይ የመጣ በሽታ ሽኝም ሊሆን ይችላል በሽታ በላ ነው እንዶ ይሄ ችጋርም በላ ነው ጦርም ቢሆን ሰላም ማለት ነው ሰላም እንፈልጋለን ሰላም ነው አልጋውን የሚጠብቀው አገራማን ይሁን ዙሪያውን የታጠቀው በዘነው አልጋውን ሁሉ አላማን ዝቅ ተቀበላ ያያይ ተቀበላ አማን ተቀመጡ ባማን ተቀመጡ በዛ ጎበዙ ተነት ሁሉን ያልጋማ ይሁን ነው እዚህ የደፈረሰው ይጥራል ጣማማው ቀን ይሁን የተታለው ይታረቅ አባ ሀገራችን አሁን እንደ ፍቅር ነስቷታል ማለት ያለው ፍቅር አላይስተም ምን ማለት ይባል ፍቅር በጋት ይበካ ነው ምን ፍቅር ርቋል አሁን በየቦታው ይጥራው ጭቅጭቅ ብጥብጥ ክስ ነው ወይ ነው ሀገራችሁ እናንተ እንግዲህ ኢትዮጵያ አይደልሽ እንግዲህ እንዳጠቃላይ ሀገራ እንደ ኢትዮጵያ ነው ያወራው ያለው እንደ ኢትዮጵያ እንደ ሀገራችን ድንበር የለውም ዱአው በላላላችሁ ብየኮ አሁን የኛ ሀገር ያው እዚህ አካባቢ ቃሉ ብንገኝ ኢትዮጵያ ናት ሀገራችን ለኩ ነው ራጅ እዚህ ቃሉ ሰላም የሚሆነው ዙሪያው ሰላም ሲሆን ነው ተባለ ይላል አዎ ስለዚህ ግለሰብ ብቻ አይደለም ለምሳሌ ግለሰብ ቢታመም ወይ ለአንድ ሰው ብቻ አይደለም ለሀገርም ይደረጋል ዱአ በሀገር ነው ዱአ አላገባም አላስተጋባይ ቆማል እንዲያገር አስተጋጭ የታመመው ይሽራል ይሄየውም ይከፋል ከእምነት ጋር ግንኙነት አለው ይሄ ነገር ያመን አገኛለሁ ከእምነት ጋር አሁን እንግዲህ ሆኖ ታመም በታገኛለሁ አሁን ይሄን ዱአውን ማመን ነው ወይስ ምናልባት ቁርአን አለ አይደል ማመን አው ስለዚህ ከዛኛው እምነት ጋር አይገናኝም እኔ ክርስቲያን ስላማይ እስላምም ማይም ክርስቲያንም ማይም እኩል ነው አሊሞት ሁላ አሚን ይላሉ የተሪፉ ምርቃት ነው ሰጠሩን ታወቁት ሰጠሩ ላይ ስላለ የፋ ብለው አሚን ይሉናል ደር ስለዚህ እምነት አይለይም ለምሳሌ ክርስቲያን አይደል ሙስሊም እዛት እዚህ አካባቢ ኖር እንደዛ ስለሆነ ሁሉም ይሄን እንዱ አለ ያደርግ ይችላል ማለት ነው። አፍሮ መረጣ ይገባል እና አረጋለን በየቤታቸው እስላሙን ክርስቲያን ማን ነው? ያረጋል። ከታመመ ይከዳል ይገባል። ይገባል እና ይችላል። ግን እንግዲህ እኔ ነኝ ወንድ እስካሁን እዚህና የሴቶች ብቻ ነው። ሴቶች ብቻ ቁጭ ብለው
አሁን እንዳየ ነው ዱዓ ለምና ምርቃት እንዲደረግበት ነው። ወንድ ለምን ነው ማይሳተፈው እዚህ ላይ? የሴቶች ብቻ ለምን ይሆን? ለምን ሆነ እስኪ ንገሩ። የወንዶችም አለ ወንዶችም አላቸው ዱዓ ረጋ። የወንዶች ለብቻ? አዎ በብቻ ወንዶች ለብቻ ዱዓ ያረጋሉ። ሴቶች ለብቻ ባንድ ላይ ዱዓ ቢደረግ ምን ችግር አለ? ችግር የለውም እና ወንዶች የጀማዓ ዱዓ አለ። የጀማዓ ዱዓ አንድ ላይ የሚገባበት ወንድ ለሴት ነው። ወንዱና ሴቱ ተቀላቅለው ማለት ነው ሙስሊሞች ይሄ ወንዱና ሴቱ በሙስሊም ተቀላቅለው አንድ ላይ ቀም ያቺ ከጎን ያለችው የሱ ሚስት ናት ሆንት ይችላል ይችኛው አይኔ ራስ ሚስት ናት እና የኔ ራስ ሚስት ጋር ቁጭ ብሎ ጫት መቃም አንድ ላይ ሸሪዓው ስለማይፈቅድ እኛ አይሆንልንም ብለው ስለምናስበው ውስጣችን ማለት ነው። ወንዱ የራሱ ፕሮግራም አለው፣ እዚህኛው ክፍል ሆኖ ይቅማል። እኛ እዚህ ሴቱ ደግሞ አንድ ክላስ ውስጥ እንቅማለን፣ ለወንዱም ጫት እየከፈል እንሰጠዋለን። የወንዱ ደግሞ እዚህ መሆን ካለበት ወንዱ እንደዚህ ሲቅም፣ ሴቷ ደግሞ የብቻ እዛኛው ክፍል ሆና ከወንዱ እየተቀበለች ዱዓ ታደርጋለች። ስለዚህ ወንድና ሴት አብረው የማይቀሙት ዱዓ ወደ አንድ ልብ እንዲሆን በዚህ ወዳም እንዳይበተን ነው። ቅድም እኔ እንደመረቃችሁኝ ፍንፍን አድርጎ አሁን ደግሞ ሀገራችን ላይ ደግሞ ከፍተኛ የሆነ ችግር የሆነው አንዱ ጫት ነው። ጫት ምንድነው? ሱስ እየሆነ ሀጃ በጣም ሱስ እየሆነ ወጣቱ በሙሉ አሁን ስራ ይሰራ ካልቃም የመንግስት መስሪያ ቤት ገብቶ የማያስተናግዳለ፣ ካልቃም የማይጽፋለ፣ የማያነባለ፣ የማያርስም እየተፈጠረ ነው። እና ይቺ ነገር ሱስ ናት ወይስ አይደለችም? ሳይቅ ማንም ማደር ይችላል? ለሀጃ ነው የምንፈልገው። ለሀጃ ነው እንጂ ሱስ አይደለም። ጫት ሱስ አይደለም። እዚህ ይሄ ልጆቻችን አሉ። እዚህ ወሎ ላይ ግን ምክንያቱም አሁን ወጣቱ ነው ልጆቻችን አሉ። ምክንያቱም ሱሰኝነትን ስለማናበረታታ ነው ይህንን ያነሳሁት። እናንተ ላይ ግን የማውቀው ወሎ ላይ ጫት የተለየ ትርጉም አለው፣ ክብር አለው። ለሱስም ሳይሆን ለሀጃ ነው እንደምትነግሩኝ ማለት ነው። ለሀጃ ነው። ገዝተን የማንቀም ለምንን የማንቀም ገዝተን የማንቀም ለምንን የማንቀም አቀፋሁ ኑቃሙልን ትም ቅመን ሀጃ እናወጣለን። አለ ሀንጀ ለምን እንጂ ዛሬ ቅመው ነገ መቃም አይጠበቅበትም። ማንቀምም አይቻልም። ምን ይሆናል? ሀጃ ተለሎ እኛ ባለ ሀጃ ነን። ዛሬም ነገ የሚቃም ነው ሀጃ የምንዋጣው። አሁን እዚህ ቀምን እንዲሁ ማረገ ሌላው ስልፍ አንቀማለን እንጂ ግድ ግን ሁልጊዜ አይቃምም። ሱስ አይደለም በጥቅሉ። ልጆቻችን አሉ፣ ወጣቶች ልጆቻችን ሳልቃሙ ይሄንን ማማጊያውን ካልያዙ አይንቀሳቀሱ። እነሱ ና ያልኩ እነሱ ለመንቂያ ነው እንጂ ለሀጃ የለም። እነሱ ለመንቂያ ለመነቃቂያ ለመስራት። ስለዚህ ያዛቸዋል ማለት ነው፣ ሱስ ነው። አሁን እነዚህ ቅድም እንዳልኳችሁ በጣም ችግር ስለሆነ የጤናም የስራም የአካባቢም ችግር ስለሆነ ነው ያነሳኋችሁ። እና ሌሎች ምናልባት እንደ ትምህርት እንዳይወስዱት እንዲያውቁት ብዬ ነው። የዚህ ያለ ጫት አሁን የተለየ እንጂ እንደ ሌሎቹ ስራ ለመስራት ወይ ለመኖር ብሎ የሚቃም እንዳልሆነ ለመግለጽ ፈልጌ ነው ያነሳሁት። እሺ፣ እስኪ ወደ ሌላው እንግባ። ከእምነት ጋር ምንም ነገር የሚያገናኘውም ነገር አይደለም። እምነቱ ይሄ ዱዓው ምርቃቱ ይደርስልኛል፣ ዱዓው ይደርስልኛል የሚለው ብቻ ነው ማለት ነው። በዚህ ምን ያህል ለውጥ አግኝታችኋል? እስኪ ምን ያህል ሀጃችላችሁ ሞልቶ ያውቃል? ለምሳሌ የታመመ ሰው ድኖ ያውቃል? ዝናብ እምቢ ብሎ ዱዓ ስታረጉበት መጥቶ ያውቃል? እስኪ በተግባር ንገሩ። በሐኪም የሚሻለው በሐኪም ያህኪም አለ በሐኪም ይድናል። ታጊው በታች ታክም የጣለው ወፍ ነው። እሺ በሐኪም የጠናውን በእኛ ላይ በሐኪም እምቢ አለ በሽታ ቢያጋጥም ዱዓ ይደረግለት ይገፋል። ለላቱም ጅን ተያዘ አይቀመጥም። እኛ ተገብ ለቆ ሄዳ ለቀኩላችሁ ብሎ ለቀኩላችሁ ብሎ ሪብ ለሄዳ እኛ ጋር አይቀመጥም። የለም
የደህዩ አሜን እሺ ልጅ አማራው ይመጣል ዱአ ይደረግለታል እሺ ሌላስ ካላህ ለምን እንሰጣው ያገደውን እናስለቅቀለታለን ምንድነው መታ ይሄ አሁን ይሄን እንዲህ ስታደርጉ ምንድነው የሚሰማችሁ እንዴ ዱአ በማድረጋችሁ በቃ እርግጠኞች ሆናችሁ ነው የምታደርጉ እርግጠኞች እና ምን አለን ጌታችን አይለየን ያረግልና አሁን አርግልን ብለናኛ ያረግልን አርጌታችን አይታያይልኝ ጌታችን አይታየ ማይታችን አምነ ዱአ እናረጋለን ያረጋሁን አርግልኝ አሁን አሽርልኝ ታመምኝ ያረጋልና አሁንን አሽርልኝ አሁን አሽርልኝ ያቃና ሰጥም ደሞ አሁን ነው ያለው አሁን ነበር ቅድም ስትል የሰማው ያረጋሉ ተብሎ አሜን ብሎ አሁኑኑ ነው አሁን ነው አሁኑኑ የታመመን ካለ አሽርልኝ የዲህየን ዝናቡ ከቀረ አሁን አምጣልን ነው ቁጭ እንደሰብስበን ነው ቁጭ እንደነ ተሰብስበን ወጥተና አንዲ ያረብ ይታል ነው አንዴ ለቀዋል ጎርፍ ይሄዳል በቂጣችን ዘ አዎ አላህንም ፈጣሪ ይታል ይሄን አረጋግጣችኋል አዎ አረጋግጠናል ምን አደከመኝ እንግዲህ ምን አደከመኝ እንግዲህ ሀጃ ካወጣለሁ የሰው ዲን ምን ያስበላል እንዴ ነው ያሁላ ወጫት እኮ ማለት ሞታል ይሄ ነው ሞታል ነው ከሰው የሚያቃጥል ነው የተጣላም ታስታርቃላችኋል እንደ ሀገር ሽማግሌ የተጋደሉትን ያስታርቃሉ ወዶቻችንም ሲያቱም አው የተጋደለም ታስሮዛ እዚህ ያለው እንዲያይረበሽ ያስታርቃል የታመመ ያሸራል እምነት ነው ማይታየው ማይለየው የኛ ጌታ ሰማውን ገዲፎ ምድሩን አለካስኝ ያሰረጀታ እሱ ነው ምን ለምን ታያት ተቀማት የተገኘ ከሱ አገው የቆየ ነው የመጣ ነው ማለት ነው እሱ ነው ቆና ሰማይ የገዲፎ ቀናው ታያገራችን ተቀማ በዙ ነው በዱአን ይቀር ወሎ በዱአን ወሎ በዱአን ሁሉም በዱአው ነው ወላጅ ነው በዱአን ተስር ያገኘ ነው ስለሆነ አሁን ምን ብለን እንለቀዋለን አንለቀው ነው ለምናለን ይሁን ስትል ይሁን እንደዚህ ለምሳሌ ዱአ አስደርጉ አንድ ሰው እናንተም ዱአ አድርግላችሁ ከሄዳችሁ በኋላ ምንድነው የሚሰማችሁ ውስጣዊ ስሜታችሁ ምንድነው አርገለት ያሳርገለት ፈዲናው ካለ አርገለት አርገለት ያታርገለት አዋ የበላነው ቁስ የጠጣነው ግን ያቀስነው ጋቻ አርገለት ነው የቃመነው ጫት ዴን እንዲያታርገብን ዴን እንዲያታርገብን ማለት ነው ነገር ያልነጠየቅበት ነገር አሁን ቶሎ እንደው ዳ እንዳይሆን አሳየን አድርግልን ሆነልኝ ብሎ ይሰግረን ሆነልኝ እናንተ ለምና ደረሰልኝ ብሩ እዚህ አካባቢ ዱአ አስደርጎ የሚያቅሰው አለ የዛሬው ዱአ ይባላል እ ያቅስኪ ማን ነው እስኪ ንገሩኝ አጥቶ የሚያቅሰው እሺ እና ያስደርጋ ያቃሉ አረ ወዲያ እ ባመሰል አራት አምስት ነው ምን ነው እስኪ አውሩኝ እሳቸው እ ዱአማ የወንዲም የሴትም እንዶላለን ቤታችን አርግልን የቸገረንን የጉዲያችንን ሞላልን እንለዋለን ፈጣሪያችንን ነው ምንለምነው ምናስለምነው ብቻችንን ዱአና አረጋለን ማስለምን ነው ማለት ነው ለምሳሌ ምን አጋጥሞ ታስደርጉ ያቃሉ ምን ደበሸገረይ ቁጥር በሸገረይ ቁጥር ወይ ቢታመመብኝ ወይ ሀዲ ቢልብኝ አንድ ነገር እንዲያገኝብኝ እንቅፋት እንዲያገኝ ወለው እንዲገባ ደሞ አባዋራም ታላ አባዋራችን እንግዲህ አባዋራና ተማን አንዴ ላይ እንኖር አንዴ ላይ እንቆይ ትዳራችን አብሮ ይቆይ አብሮ ይቆይ ፍቅራችንን ዘላቂ ያርገው እድሜያችንን ያስረዝመው እድሜያችንን ያብዛልን ብለን አላህን ነው የምንለምነው የፈጠረን ጌታ እምናስለም ብቻችንን ማነገፋው ነው አንዴ ላይ እንዲሰብሰብ ብለን በአባ ጋር እምንወዲያቸው እና ቆጫችን ቶቻችን ጋራ እንለምነዋለን አላህን ያረግልናል እንዴ ነው
ያፍታታል የጨለመው እ የጨለመው ነገር ብቻዬን አሁን እኔ ብቻዬን ቤቴ ምንም ዱአ እንደዚህ ሳልጠራ ሰው ብቻዬን ብለምነው አይደርስልኝም እንዴ? ይደርሳል። የፈጠረህን ጌታ ነው መለመነው እኮ ሰው አይደለም። ይደርሳል። ብቻዬን ባረክ እንደዚህ ዱአ ባላስገባ ብቻዬን ብለምነው ይደርሳል። ደግሞ ሰብሰብ ብንል ደግሞ በደንብ ይሰማል ነው። አሁን እናንተ ቤተ ክርስቲያን ሄዳችሁ ትጎራበሳችሁ አይደለም? የሚሆንላችሁ እንዲሆንላችሁ እኮ ነው። እኛም ደግሞ የማይታይ የማይለይ ጌታ አለን፣ እሱ ነው ምን ይሻው ሰልቻው ነው። እንደዛ ልክ ነው። አዎ ሁሉ በደንብ ማለት ነው። እስኪ ታሪክ አውሩን እስኪ የገጠማችሁ። ለምሳሌ አገር ላይ አካባቢ ላይስ ተከስቶ የሆነ ችግር እንደዚህ ለምናችሁት የሆነ ነገር አለ? እኔ ተሞክሯልኝ እዚህ ጋር ነገር። እሺ ለምሳሌ እኔ ባዴ ያው የሚያቆም ጎረቤቶች አሉ። የማልፈልገው ህገወጥ ቤት ገዝቶብኝ ነበር። ባልሽ ባሌ ማለት ነው። ህገወጥ ቤት ተፈራርሞብኝ አይሆንም ብለው እገልሻለሁኛል። አስፈራራ። እኔ ሳልፈልግ ገዛው እና ያለሁበትን ቦታ ሽጦ ቢጨርስላቸው ቀብድ ከፈለ። ከዛ ያለሁበትን ቦታ አላሸጥም አልኩኝ። አንቺ አልገዛሽውም፣ እኔ እሸጠዋለሁኝ፣ አያገባሽም፣ አባትሽ ገዝቶ አልሰጠሽም አለኝ። እናቴም አባቴም ሀገር ላይ የለም፣ እናቴም ይገልሻል ተይው እንዲያረጋ ያጋረች እንዲያረጋ። እኔ ደግሞ እንግዲህ እሱ ከሆነ የሚገለኝ ቀደሬ አያልፍም፣ መሞት አለብኝ አልኩኝ። ወሰው ገዦች መጡ፣ ደላሎች ምናምን መጡ፣ ጠየቁ። ሲጠይቁኝ ያን እንዴት እኔ አልሰማሁም፣ አይሸጥም አሉ። ተመለሱ። እኔ እንደ ወንድ አውርቻ አንቺ እንዴት ሴት እያረሽኝ ነው ብሎ ማስፈራራት ጀመረ። ማስፈራራት ጀመረ። አዎ ከዚህም 3 ቀን 4 ቀን ምግብ አልበላም ወጥቶ ነበር። እሺ። እና ያ ቤት በቃ ማን ይግዛው? እኔ እየመለስኩ ነው ገሽ። ከዛ ጦርነት ተከፈተ። እኔ እና እሱ ላይ መበጣበጥ ጀመረ። ስንጀምር በቃ ራሱ ዞር ብሎ ማለት ነው የሆነ ህልም አየሁኝና እያቀባጀረኝ ነው ምናምን በቃ ዱአ አላስገባለ። አስደረግሽበት ነበር ቀድመሽ? አላስደረኩም። እራሱ ያመጣ ነው ዱዓ። ሴቶችን ሰበሰብኩኝና አስገባሁ። እሱም ወንዶችን ሰበሰበ። እኔም ሴት አድርጌ የብቻ ሆነን ዱዓ ገባን እና አንዷ ሴት ከመሀል ብድግ ብላ ነኢማ አለችኝ፣ አቤት። ቤትሽን ነው የምትፈልጊው? አዲሱን ቤት አለች። እኔ አዲሱን ቤት አትፈልገውም፣ ቤትሽን ያንን ላፋርስ? አፋርሽ አልኳት። እየቃሙ ማለት ነው። አፋርሽ አልኳት። ይፋረስ? አፍርሸዋለሁ አለች። አፍርሸዋለሁ ይሄን ውል አለች። ውሉ ተጽፏል፣ ተፈራርመዋል። ተፈራርሞ ያለቀን ውል አፈርሰዋለሁ አለች። አፍርሸዋለሁ አለች። በቃ በአንድ ዱአ ላይ እንደዚህ። አዎ ቁጭ ብለን ይሄን ውል አፍርሸዋለሁኝ አለች። እሺ እሺ ብዬ አሚን ብዬ ተቀበልኩኝ። ያ ዱአ ዋለ። ያ ዱዓ ልክ እንዳለቀ በሁለተኛው ቀን ሰውየው መጣ። የተፈራረመው ባለውሉ መጣ። ባለውሉ መጣ። እሺ አፍርሻለሁ አለ ባለውሉ ያኛው። እና ያውልህ ብሎ ገንዘቡን ጣለለት። ይሄው እስካሁን እዛችሁ ቤቴ ላይ ተቀመጥኩ ማለት ነው። ይሄ ከዱዓ ያገኘሁት ጥቅም ነው። ይገርማል በጣም። የተዋዋለ ወይተዋዋለ ለሽያጭ ዋለ ቤት በዱዓ አፍርሻለሁ ገዙ አፍርሻለሁ ብሎ በራሱ ጊዜ መጣ። ያፈርሳል ያጠናል። አፍርሻለሁ አለች እሷ ተማምና በራሷ። በቃ ሴትዮዋ በዱዓው በቃ ለምኛለሁ። አዎ ተቀበይኝ አለችኝ። አሚን ብዬ ተቀበልኩ። መረቀ። አዎ መረቅኩ። አፍርሻለሁ አሚን በር አሚን በይኝ አለች። ፈረሰ በአንድ ቃል ማለት ነው። አንድና ሴትዮዋም ከዛ ሁሉ መሀል ብድግ ብላ የራሴ ስጋ ያለ ገርማ። እና ይሄ ተዱዓ ያገኘሁት ጥቅሜ ነው። ስለ ነው አሁንም እዛችሁ የምወደው ቤቴ ላይ ያለው ማለት ነው። ሰራሽ ባጅ ሰው ሰራሽ ነው ሰራሽ። አሁን ተዱዓ ብዙ ጥቅሞች አሉ። ለበጎ ነገር ብቻ ነው አይደል? ዱዓም ታረጋለህ። አሁን መኪናውንም ገዛ ሰላም ይላገር ሰላም ሆነ። ሰላም ሆኑ ነው ከይ ወጣቱም ሰላም እኛ ወጣቱም ሰላም ይሁን። መጠቀሚያቸውን አላህ ይፍጠርላቸው። የተጣላ ባልና ሚስት ስዳር ይስመር፣ ሁሉም ይመር። ጎባጣ ተባለ ይቅማ። እኛ የውጭም የግብ የአገር ጎባጣ ይቅማ። አዎ ጎባጣ አስተሳሰብም አለ። ክፉ የሚያስ ክፉ የሚያስ ለአገር ትትሎ ለማንም አይበጅም። በግራ ይመርሃል። እንደ ጎባጣ አስተሳሰብ ያለው ጎባጣ ማለት ያ ነው። ለሀገር የማይበጀውንም አውጭ እንላለን። ለሀገር የማይወጣው የማይጠቅመው ይውጣ። በጭብጫ አባሮ መላክ ነው። ዱዓ ነው የሚጨበጭ የሚባል ዱዓ አለ። በዛ ላይ ሲያጨበጭቡ ያ ሰውዬ በቃ
ለሆነ ነገር ሆነ እንትን ይላል እዛ ሰይጣን ይበራ ይጋለጣል ሰውየው ማለት ነው ተንኮል ያሰበው ተንኮል ያሰበው ማለት ነው በሀገርም ሆነ በጎረቤትም ሆነ የሰራው ስራ ካለ ስርቆትም ይሁን ምንም ይሁን አውጪ እህቶች ረዱ ይተላል ሰብሰብ ያደርግና እንዳሁን እንዳያመልጠኝ ይባልና ከዛ እንትን ይላልና የመረፋ ጥቅሙ ብዙ ነው ለሀገርም ለወገንም ለቤተሰብም ጻፍ ካለ የሚበጣበት ጻፍ ካለ ማለት ነው ወንዶቻችን በተለያየ ባህላዊ እንትን የታወቁ እንትኖች አሉ ማለት ነው በእነሱ ማለት ነው ሴቱ ደግሞ በመረባና በቃ በጭቡ እንትን ይሉታል ማለት ነው እና ይታያል የሰራውም ስራ ካለ ይታወቅበታል ያ ሰውዬ ወይ ምንም ወይ ከስቶ እኔ ለኝ የሰራሁት ይላል ወይ ጫርቆን ይቀዳል ወይ ያብዳል ወይ ይሞታል ተንኮለኛ ማለት አለ ተንኮለኛ ግን እንደው እንደ አይ ለክፉ ነገር ግን አይደረግም አይ አንዳንዱም ሰው ለመጉዳት ብሎ ዱዓል ይጠራ ይችላል ይሄ ሰው ለመጉዳት አንዳንዱ ተንኮለኛ የሱን ጥፋት እሱን እንደደና ሰው ያረግና ይመጣል ለምን ይዞሩ እሱን ይመጣል ሰው ይመጣኛ አይቶ ይመጣል ለምን ነፍሱ ይመጣል እኮ ዘውዴ በውሸት ቢያስደርግ የራሱ ዱዓ ይመጣል ይመጣል ዘውዴያቱ እሱን ከጥሩ ሀጃሽ ምንድነው ወንድም ከሆነ ሀጃህ ምንድነው ሴትም ከሆነ ይጠየቃል ይጠየቃል መጀመሪያ ማለት ነው ምንድነው ፍላጎትህ አዎ ጀባ ሲል ማለት ነው ከዛ ያንን እንደ ሀጃው ሰውየው ባቀረበው ሆዱን ያቃል ውስጡን ያዱ አድራጊ ካንጀቱ እኮ ነው አንጀቱ ጫቱ ማለት ነው ቢበላ ይበላ ለጎረቤቱ ባይበላ ማንጀቱን በዛ በጫት ጀባ ባለው ጫት ያንን እንትን ይላል ማለት ነው ዱአ ያረጋሉ ማለት ነው እና ስለዚህ መረባ ብዙ ጥቅም አለን እኛ እንደ ባህላችን ማለት ነው ገናኛሉ አንገናኛሉ ታሪሰማችሁሎ አንገናኛሉ ገናኛሉ አንገናኛሉ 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 እስኪ ከማህበራዊ ግንኙነት ተሰስር ፍቅሩ ጋርስ ምን አስተዋጽኦ? የሆነ ሀገሪቱ ላይ የሚረብሽን ነገር ካለ እንግዲህ ያ ሰላም ይሁንልን በማለት በመጠራራት ዛሬ ዝቦታ እንድንገናኝ ተባብለው ይጠራራሉ። ውጭ ላይ ያ ከማንም ሳይሆን እሺ፣ አንተም የፈለከውን ይዘህ እኔም የፈለኩትን ይዤ በደስታ ዛሬ ሰው ያለውን ይዘህ ሄደህ እንጂ እገሌ ይሄንን ያምጣ ግዴታ የለብን። እሺ፣ ደስ ያለህን ይዘህ አብራቸው ብለህ በአህና አብረህ እቤታችን እንገባለን ማለት ነው። መኪናው ቆሞ ጀባ ይለናልም ብሩንም ሁሌ እንዲገባ አጥፋት እንዲያገኝ ብሎም እንዲ ተበቅ መኪና ያ አቆሞ በር ላይ ተወጣን ጀባ ይላሉ። ቁጭ ካሉ አላፊ አግዳሚው ዘንጉል አይሄድም መረባ ይላሉ። ዱዓ እናረጋለን በህላ በጉጉ ሀገር ነው ይገባል ብሎም ተበቀልኩን አንድኛው ዘኛ ብር አላወጣም ማለት ነው። አጋጥሞ የያዘው የሰው ግመል ነው የሰው ግመል በእንትን ነው ያዘው ኪራይ ማለት ነው። ጓዙም የሌላ ሰው ነው ግመሉም ያንዲ ሰው ነው እቃው ያንዲ ሰው ነው። እሺ፣ እዚህ ማከል ስጎ እየሳበት ይመጣ አንድኛው ግመል ፍትት አርጎ ተኋላ ቀርቶበታል። እሺ፣ ያን ሌባ ጥልፍ አርጎ ይሁን ወጥቶ ግመሉ የሰው እቃው የሰው ይሄ ሰው የያውስ ይሄ ልጅ ነው ገና አጣፈ እዛች ባር ወጥተን መጣና ወይ ገና ለቀሰብ ሞክ እንዴት ሆኩ ግመሉ የሚሰው ቃው የሚሰው እንደ ጉሾንኩኝ እናቶቼ ድረሱልኝ አይዞ እንዴት ተፈታ እቃውን እንዳትፈታ ባለችበት ና ታትፈታ ታትታ ይሁንዳው ውሏ ታትታይ። እሺ፣ እጅ ዶለናታ ነው ገብቷል ብለህ እጅ ዶለናታ
አዙረን አዙረን አንተ ወጅዶ ለነዋል የትም ማሄድ የትም ማሄድ ማዙረን አንተ ወጅዶ ለነዋል አሁን ወዛች በር እንዲያ እንዲያሽ በኩል ተቀምጣ ላጎች አጠገብ ቁጭ ብሎ ግመሉን አብይቶታል ባዶውን ንቃውን አራክፎ አዎ እንዲያ ተፈታች ቃብትን ያድበርቶች እንዴት ተፈታ? እንዴት ተፈታ? ተፈታሽ። አሁን ያራ ነው። ያን ጣይዞ እሱ ዘንድ ያገዛይ ብሎ ይዞ መጣ። እ? አጀብ ማለት ያ ዘመኑን ያገኘው ሰውዬ ለባለ ግመሉ ቃውን ግዛይ ብሎ ይዞ መጣ። አዲ ሀንቃ ግዛይ ብሎ ይዞ መጣ። ታን አንዴ ያምባ ገዛ አላህ ቀበል። እንግዲህ ሁጣ እቃና መጣ ያደረሰ ባአን ወስደ ይመለሳል እንዴ አለ ነው ባአን ለኛ ወሰደው እንዴ ደርሱ ወስደም ይመለስ ያጠፋው ወሰደው ወዛች ባላን ጥፎ ፈጣ ሆነልኝ ብሎ ሆነልኝ ብሎ መጣ እናንተ ሰጣችሁ እንደሚወራው በየአካባቢው ዝም ብሎ እንዴ ያልሆነ ያልሆነ ነው እስኪ መርቁ ሲጻዱ አርጉላችሁ እስኪ ለሀገራችን ትንሽ እስኪ መርቁ ሲደረግ ምንም የሚያገለው ወይ በዚህ በዘመድ ወይ በእንደዛ አይነት ነገር ለሁሉም ሁሉም ሰው ማስደረግ ይችላል ሁሉም ሰው እንደዚህ ሊደረግለት ይችላል ለምሳሌ ደሃ ስለሆነ ወይ ዘመድ ስለሌለው ባለው እንደውም የድሆች ይበልጣል ነው ለደሃዎች የበለጠ ነው የሚያረጉት በፍቅር አዎ ምክንያቱም አሁን እዚህ የማየው በጣም ብዙ ነገር አለ ለስላሳው አቱ በራሱ ይባጋው እኔ አሁን በፍላጎት ነው የመጣሁት ዶአ አርጉልኝ በቃ ወንድሜ እንድታረቅ ብዬ ጫትና ጀባታ እየመጣሁ ነው ድንገት ስመጣ አንተ አሁን ጀባ ድንገት መጣ እንደዛ ጀባታ ይመጣል በቃ ጀባታ ነው እንጂ ምንም ግድ ያ ያዘጋጃል ቤቱ ሲገቡ የፈለከውን በቃ ያለህን ደሃ ሰዎች ምንም የሌላቸው ይሄንን ቆሎ ቆልተው ምንም ብለውምባቸው የበለጠ ለነዛ ለሰዎች እንደውም የበለጠ ነገር ሆኖ ነው ዱዓው የሚደረገው እንበላለን እንጠጣለን ብሎ የሚመጣ አንድም ሰው የለም አሁን ቀማው እንደዚህ አይበሉ አይበሉ ማሁን ምንም እንስራ ምንም ጥራውት ነው የሚሄዱት ለምን ያጫት አስሯቸዋል ያንን ጫት ያለ ጫቱ መቼም ትንሽ አቅም ስለማያገኙ ጫታን እንዲያነቃቃቸው ነው እንጂ ስለምግቡ ጉዳይ እቺን ይዘህ መቅረብ ትችላለህ ደሃ ባቅሙ በዚች በቆሎ በፋፏ ሀጃውን ማድረግ ይችላል ያገኛል ዱዓ ማስደረግ ማስለመን ይችላል ስለዚህ ሁሉንም የህብረተሰብ ክፍል ያቀፈ ነው ማለት ነው አያገልም ህፃን ነው ትልቅ ነው ትንሽ ነው አይልም ወንድ ነው ሴት ነው ብለው አይለዩም ሀብታም ደሃ ማለት የለም ሁሉንም ባንድ ላይ እኔ እንደዚህ አይነት ሀጃ አለ ይብዬ እንኳንስ ቤት የጠረቻቸው ቢዝነሱ በገዙ ጫት ያረጉልኛል ሂጅ ከተናገርኩ ማለት ነው ችግሬ እንዲሁኝ ያለሁኝ ወደኩባችሁ ግን በራሳቸው በገዙ ዱዓ አሁን ሰኞ ቁጭላለሁ ብለዋል አይደለ እሳቸው ጋር አሁን ሂጅ ብር በራሱ ወጫት ሀጃን ያረጉልኛል ለምን እንደዚህበት ይጃል አርጉልኝ ዱዓ አድርጉልኝ ይያለሁ አላህን ይለምኑልኛል ያንን ሀጃን አውጣላት አቦርቃብኛል ለምን መሰለህ አሁን አንኛ ይትወታችን ይሄን ካሳገስታ ጀባለ በለነሱ ሳይሄዱብኝ ልጀባ ይያለሽ ነው አንዲኛው ደሞ ወንድማችን ዶሮውን እኔ ይችላልህ ጀባብ ይያደርኩኝ ይያለኝ ከነሱ አገኛለሁ ነው እንጂ ምን ለማብላ ለማጠጣት አይደለም የለመዲ አው እና አጠቀምባችሁ አለ አለማችን ይጀባል ያገኛል በቃ ሰው ራሱ የነየተው ነው አሁን እንደዚህ ግለው ስሰማ ያለኝ ልጀባብ ዶአ ያርጉልኝ ይሄንን በቃ ችግር እንድላ እንትን እንድብላ ትጀባለ በቃ የሰማ በቃ
ስለዚህ በውስጥ ያለውን ሰው በውስጡ ያለውን ሀዘን ብቻውን ይዞት ከሚብሰለሰል አቦ እንደዚህ እንደዚህ አይነት ነገር ደርሶብኛል፣ እንደው እባካችሁ እስኪ እርዱኝ በዱአችሁ በጸሎታችሁ ማለት ነው። አሁን እሱ አጋጭ ወንድሟ ሰው ጋር አቃልቶባት ዱር ለዱር ነው የሚሄደው፣ እባካችሁ የእሱን ነገር አብጁልን ብላ ጫትና ብር ጀባች ዱ አረግላል። እሱም ደግሞ እንደዚሁ እህታችንም ሌሎቹ እንደዚሁ ሁላችንም ነው እንጂ ምንም ሌላ እንትን ይሄ ለይቼ ዱ አብዬ ብጠራቸውም ያችም ችግረኛ መታ እባካችሁ ስትል ለሁሉም አላህ ሰሚ ነው፣ አከሌን ካከሌ ብሎ ስለማይለይ ሁሉንም ይሰማል፣ የሁሉንም ሀጃ ያውጣው ነው። አዎ እኔ ለምሳሌ ዱ አርጉልኝ ብዬ ብቀመጥ እንደዚሁ ዱአ የሚፈልግ ሰው መጣ፣ አቦ እኔም እንደዚህ ገጥሞኛልና እባካችሁ እኔንም እስኪ እንደው ይላሉ ማለት ነው። አይለዩም። እና አሁን አንተ መውለድ የለህም ይሆናል? ኧረ መውለድ ስጡኝ እናቶቼ። ሚስትም ደግሞ አንዳንድ ችግር እንዲያላ ሚስቴንም አብጁልኝ ብትል ባህሪዋ ቢከፋም አጠላችኝ እንድትወደኝ ሌላ እንዳታይብኝ በአንተ ትታመን እንደ በመካከላችሁ ወተትና ድመት ታገኘዋለህ። አሁን በዚህ በጀ ባህዱ አለው ስትሄድ ለውጡን ታገኘዋለህ። ውስጥ ነው ይሄ ወይንም ቤት ጎጣለኝ ብትል ያን ጎጥህን ጠማማህ ቀን ይሁን እንላለን። ልጆቻችን እንዲበጁልን ወጣ ያለ ልጅ የከፋ ልጅ ካለ አስተካክልልን፣ ለቤተሰቡ ጠቃሚ ያርገው፣ ለአካባቢ የሚሆን ያርገው። ልጅ ይውጣልሽ ላሉ ትወጣልሽ። ምን አለ አባትና እናት ቁጭ አርጎ ይታድማል። አዎ በዛ በዛ ነው አገር ስም የሚጠቅመው የተባረከው ትውልድ አይደለም ልጅ ነው እና በዛ በዛ ዙሪያ ነው እንጂ ከሌ ሀብታም ነው ከሌ ደሃ ነው ሀብቱ ለራሱ ነው ድህነቱ ለራሱ ነው አይባልም። አይባልም ሀብት ሀብታም ብትሆን ለራስህ ነው። አይ ወሎ አንድ ጎበዝ ያሰብ ተፈናቃይ በፊታችን ላይ ጫት አለ። አሁን ጫት ቅድም እንደተባባል ነው የተከበረ ነው። እናንተ ጋር አጃ መምሪያ ነው መለመኛ ነው። አሁን ደግሞ እዚህ ወጣቱ ላይ ደግሞ ዝም ብሎ በየመናኸሪያው በየጉራንጉሩ ሌላም ጭሳለ ይሄ የሚያጨሱት እንደዛ ሆኖ አሁን ሸሽቶ የሚያመልጥ ትውልድ እየጠፋ ነው። እና ለነሱ እምትሉትን በሏቸው። ይሄ እኛ ምን ቀመው እንደናንተ ማንቀሳቀሻችን ስላይሆን እንደዚህ ብላችሁ እስኪ መልእክት አስተላልፉ። ምክንያቱም ልጆቻችን ምክንያቱም ለምን ከሱስ እንደው ከሱስ የነጻ ትውልድ እንዲኖር እንዲም ከእስኪ እንበሏቸው። አንዳንዶች ወይ በባህር ይሄዱብንና አጉልጓታ ላይ ይገቡብና ለያነ ነው እንጂ እየለመናቸው ዱአ ያረግንላቸው ጫት እንዲያቆሙ አዎ ሱስ እንዳይገቡ ይግማቸው ያለው ያለ ይግማቸው ይዞረንበታል። ጫቱ ዞረንበታል። ጫቱን ይጥሉት እንግዲህ ጫቱን ይጥሉት ወጣቱ ይጥለው። እንዴ ከዚህ ከሃጃ ከሃጃ ከዱአ ውጪ እንዲህን ጫት አይንኩት። እዚህ ላይስ በደንብ ግቡ። ዱአ ያረግናል የሀገርም ያካባቢም ችግር ስለሆነ ካልቃመ የሚንቀሳቀስ ትውልድ ጠፋ። ምን መሰለህ የመጠጥ አገር ነበር። ዱቦ ተረግሞ ነው እኮ ጫት ተረግሞ ነው። ማቲ ጨዋታ ብሎ አሪፎቹ ረግሞታል። ለዛ ነው አዎ የሚቃም ቀርቶ የሚሸተት እያጡ ብዙ ሀካሞች አገር በአገር ተህዶ ብዙ ነገር እያጡ እናከማለን እናሽራለን እናክብራለን ያሉበትን ሀጃ እያጡበት ቀንበቁን ማቲ ጨዋትብህ ተረግሞ ነው በየቦታው ዝም ብሎ የሚቀመው ሰው ቀንበጥ ፍረድየኝ። ኧረ መፍረድ ምስ ቀንበጥ ማይፈረድ ያሉ የአስራ መሊ ጋር በየሻሁ ደጃፍ እየተዋረድ የብለው ፈርድ ይውለታል። እሱ ያዋረድ ይሁን ይዋረድ ያል ያከበረው የሚከበረው እዛ አሁን ዛሬ ምንድን ነው በሴት መለመንያና የሻይን መጠጫ አርገውታል። ስለዚህ ወጣቱ እንደዚህ አይነት ሱስ ውስጥ መግባት የለበትም ነው። ይሄ እንግዲህ የኛና እሱ የነሱ ጣማ ማውቀን ይሁን የምንለው አንደኛው ይሄ ነው። አንዱ ይሄ ነው። መንግስት ስራ ይፍጠር ነው። አካባቢ ወላጅም ይፍጠር ነው። ጥሩ መልእክት ነው። ተመልካቾቻችን የዛሬው ፕሮግራማችን ይህንን ይመስል ነበረ። ሳምንት በሌላ ፕሮግራም እንገናኛለን። ዛሬ ያው ቃሉ ላይ ተገኝተን ፍሮም ረባ ነው አይደል የሚባለው አካባቢያዊ
ከነው ላይ ነው እንደተከታተላችሁት በጣም ደስ ይል ነበር። እንደምትመለከቱት እዚ ጫት አለ። ወሎ ላይ ጫት የሚቃመው ለሱስ አይደለም፣ ሐጃ ለማውጣት ነው፣ ዱአ ለማድረግ ፍቅርን ለመግለጽ ነው እንጂ ለሱስ አይደለም። እንደ እናቶቻችን አንዱ ዱአ የሚያደርጉት እንደነው ሱሳም ትውልድ እንዳይፈጠር፣ በጫት ብቻ የሚንቀሳቀስ ትውልድ እንዳይፈጠርም እነሱ ዱአ ያደርጉበታል። ዛሬ የኢንፎርመረባ ፕሮግራማቸው ስለሆነ እንጂ ሁልጊዜ ጫት አትቀሙ፣ ጫት ሱሳችሁ አይደለም። ስለሆነ ሱሰኛ ከሱስ የጸዳ ትውልድ ለመፍጠር እንግዲህ ሁላችንም የድርሻችንን መወጣት አለብን ማለት ነው። ሳምንት በሌላ ፕሮግራም እንጠብቃችኋለን። ዮሴፍ አላዩ ፕሮግራሙ አዘጋጅቼ አቀርብላችኋለሁ። መብራት ባልልኝ ደግሞ በካሜራው በኩል አብሮን ነበረ። ሳምንት በሌላ ፕሮግራም እንገናኛለን። እስከ ሳምንት ጤና ይስጥልን። አሁን ልትመርቁ ትችላላችሁ። አዎ ጋናኛ ዲያ ነጋራኛ ነው።